ዛሬ በመከላከያና በፋኖ ኃይሎች መካከል በምስራቅ በምዕራብ ጎጃም ውጊያ እንደነበረ ሰምተናል። ይህን በተመለከተ ለማጣራት ወደ ጎጃም ደውለን ነበረ። የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁን መስመር ላይ አግኝቼዋለሁ። ምንድን ነው ዛሬ ቤት ቦታ ነበር ውጊያዎች ተካሄዱት? መጀመሪያ አመሰግናለሁ። በዛሬ ሁለት በሰኔ 4 ቀን ማለት ነው ጎጃም ላይ የተለያዩ ቦታዎች ላይ አውደ ውጊያዎች ነበሩ። የመጀመሪያውና አንደኛው በተፈራ ኮሪዶር አማካኝነት ወይም ደግሞ በቀደሚ ወረዳ ዲጎ ከተማ ላይ የነበረ አንድ ትልቅ ውጊያ አለ። በዚህም የጎንጅ ቆላው ነሰር ብርጌድ፣ የሞጣና አካባቢ ፋኖ መብረቁ ብርጌድ እንዲሁም የዛው የዲጎና የጉኝ አካባቢ ያለው የወረዳ መዋቅር መዚው ዋርሊ ብርጌድ እንዲሁም የደጋዳሞት ላይ የሚገኘው ደጋዳሞት ብርጌድ ተሳትፎበታል። በዚህም ከዚህ ከክፍለ ጦር ተጨማሪ ሳሙኤል አወቀ ክፍለ ጦር ሰዴ ብርጌድ፣ በቀጌታ የወሰ ክፍለ ጦር ውስጥ የሚገኘው ንጉሥ ተክለ ሃይማኖት ብርጌድ ተሳትፈዋል። ይህ ውጊያ የተደረገው ዲጎ ከተማ ላይ የነበረ ዲጎ ከተማ ላይ ያው መከላከያ የነበረ ወይም ጠላት ነው የነበረው። ይህን ጠላት ለመደምሰስ ታስቦ የተደረገ ውጊያ ነበረ። በዚህም የፋይን ማሪ ገብቶ ሙሉ በሙሉ ከተማው ተቆጣጠረን ውለን ጠላት ከከተማ ለቆ ውሎ የነበረበት አጋጣሚ ነው የነበረው። መጨረሻ ላይ ከዛ አካባቢዎች እንደገና ኃይል አጠናክሮ መጥቶ ከባይ ማድረግ ነገር ሲመጣ እንደገና ከተማው ለቀ የሚወጣ ማለት ነው። በዚህም ጠላት ክፉኛ ተመቶ ሲወለምድበት አጋጣሚ አለ። በሌላ በኩል በዚህ ውለት ባዴ ከተማ ላይ የነበረ የቦምብ ጥቃት አለ። ይህም ቦምብ ጥቃት የተፈጸመ የአዲስ ፋኖ ወይ ደግሞ አሳምነው ጽጌ ብርጌድ ማለት ነው አድማ ብተናዎችን ናውስተድራ ከአስራ ሰባት በላይ የአድማ ብተና ኃይሎችን ከእንደ ቡድን መሳሪያዎቻቸው ይዟቸው ወጥቶ ነበር እና በዚህ የተናደደው የጠላት ኃይል አብሮ የሚንቀሳቀሰውና እየሰራ እያገዘ ያላቸውን የነሱን ተባባሪ ኃይል አማራ ናቸው በሚል ከሳሳሉ ቀጥታ ስልክ አስፈትቶ ስልካቸውን ቀምቶ ካምፕ ላይ መወሰድ እስረኛ ጓቸው ነበር እና በዚህ ላይም ሌሎች የከፋ ውሳኔ ስንወስናለን በሚል ሳቤ ለስብሰባ ተቀምጦ በነበረበት ሰዓት ነው የቦምብ ጥቃቱ የደረሰ። በዚህም ጠላት ክፉኛ ተመቷል ማለት ነው። በሌላ በኩል በራስ የተወደድ መንገሽ አቲከም ክፍለ ጦር ይሁን በአምስት ክፍለ ጦር በፎለተራም ቡሬ ጅጋን ለማንኩሳ ላይ ትልቁ ውጊያ ተደርጓል። ይህም የተደረገው በከሌ ዋና አስተባሪ አማካኝነት የነበረ ውጊያን የነበረው ፎሎሰራም ላይ አባይ ብርጌድ እና ገድሞ ቀጥታ በመግባት ትልቅ ጥቃት ፈጽመዋል። ከተማው ላይም በተለይ ቀረር የሚባል ቦታ ላይ ደግሞ ኮሰር አካባቢ ተደረገ ውጊያን የነበረው ማንኮሳ ላይ፣ ቡሬ ላይ፣ ጅጋ ላይ እና ውጊያን የነበረው ማለት ነው። እንግዲህ ማንኮሳ ላይ የነበረውን ውጊያ ያደረገው የጎጃም አገው ምድር ክፍለ ጦር አካል የሆነው ግን ፍርጅና ጅሎ ፍርጅን ናቸው። ከዛ ውጭ ያሉት ሌሎች የተደረገው ደግሞ ራሱ ክፍለ ጦሩ ማለት ነው። በዚህም ጠላት ሁኛ በመሳቱ አማካኝነት ፍለሰላም ሆስፒታል ሙሉ በሙሉ የመከላከያ ለህክምና መዋል አለበት ተብሎ ሌሎች ሲቪሎችን ከህክምና እንዲታገሉ ተደርጓል ማለት ነው። ይህ የሚያሳየው ሁለት ነገር አለ። አንደኛ ሲቪሉ አብሮ መታከም የለበትም የሚል እንትን አላቸው። በሌላ በኩልና ዋናው ግን በወደ ውጊ የተጠቀባቸው ኃይል በጣም ብዙ ስለነበረ ከቁጥር አንጻር ማለት የመድኃኒት አቅርቦት የሚያንሰራ ስለነሰቡ በዘርክ አንድ ሆስፒታል ለማስተናገድ እስከሚገደው ድረስ ቁስለኛ ቆስሏል ማለት ነው። በዚሁም እስካሁን ድረስ አካባቢ ላይ የተደረገው ውጊያ በቁጥራቸውን በደንብ ማወቅ ባንችልም በጣም በርካታ ኃይል በየገበሬው የሳማረ ማሳ ላይ ሰበቦች ላይ እየቆፈረ እየቀበረው ሄዷል ማለት ነው። በዛሬው የነበሩ ውጊያዎች እንደዚህ ናቸው። በጣም አመሰግናለሁ ፋኖ ዮሐንስ አለማየሁ፣ የአማራ ፋኖ በጎጃም ምክትል ህዝብ ግንኙነት ኃላፊ ለሰጠኝ መረጃ። በሚስ ተመልካች ስም ከልብ አመሰግናለሁ። ኦኬ፣ አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን በምስራቅ በምዕራብ ጎጃም በተለያዩ ከተሞች ዛሬ የተደረጉ ውጊያዎችን አስመልክቶ ከመከላከያና ከአካባቢው የጸጥታ ኃይሎች ምላሽ ለማግኘት ያደረግነው ጥረት አልተሳካም። የምናገኝ ከሆነ የምናቀርብ ይሆናል።